የተዘጋውን አትዩ የተጻፈውን እዩ አሜን በሉ የተጻፈውን መሰላችሁ የሚለው የተከፈተ በር በፊት ሰጥቻ ግዴላችሁ አሜን በሎ ሰጥቻ የተከፈተ በር ሰጥቻ አለው ሄደ ስትደርስ ግን ዝግ ነው እላይ ሰጥቻ አለው ካለ እታች ሊከለክል አይችልም እላይ ከተፈቀደ እታች አይዘጋው ሰጥቻ ያለቀ ነገር ነው ከዚህ በኋላ በኢየሱስ ስም በተከፈተ ሰማይ ብቻ ሳይሆን በተከፈተ በር ትመላለሳላችሁ ወደ ላይ ሰማዩን ይከፍትላቸዋል ወደ ጎን በሩን ይከፍትላቸዋል ደስ ይላል በተከፈተ ሰማይና በተከፈተ በር መመላለስ ብዙ ጊዜ ስለተከፈተ ሰማይ ማት ጊዜ ተብሎልናል ደስ ይላል የተከፈተ ሰማይ ከእግዚአብሔር ጋር ኮኔክትድ ያደረገ ቪዥን ያለው መገለጥ ያለው እግዚአብሔርን የሚያይ እግዚአብሔርን የሚያደምጥ ከመንፈሳዊ ዓለም ጋር በደንብ በደንብ ማውራት መግባባት የሚችል ላዩ ክፍት ይሆናል ልክ ላዩ ክፍት እንደሆነ በደሞ በእያንዳንዳችን ጉዞ ጉዞ ላይ በሩን ክፍት ይሆናል ይህንን ቃል ነግራችሁን የመጣሁት እግዚአብሔር የተከፈተ በር ሰጥቷቸዋል ስቶቱ ተዘጋግታት ተዘጋግቶ እንኳን ብታዩት እንዳታምኖ እግዚአብሔር የተከፈተ በር ሰጥቶናል የተከፈተ በር ዓላማው ምንድን ነው ካላችሁኝ ምንም ነገር ከፍቶ ያስገባን አላማ ወንጌል ነው እግዚአብሔር ለእናንተ የሚሆን ቃል ሰጥቶኛል እና አሁን በምንካፈለው ቃል እግዚአብሔር ድፍረታችንን ይጨምርልናል መተማመናችንን ይጨምርልናል በእግዚአብሔር ፊት በእምነት ምልልሳችንን ከፍ ያደረግልናል እግዚአብሔር ይባርከናል የጌታን ቃል ቆመን እንድናንብ በጌታ ፍቅር ጠይቃችኋለሁ እግዚአብሔርን ቃል ከዮሐንስ ራይ መጽሐፍ ላይ ነው የምናነበው ሁላችንም መጽሐፍ ቅዱስ የያዝን የዮሐንስ ራይን ራፍ ሶስት ላይ ለሰባቱ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ ከላከው መልእክት ለአንደኛዋ ቤተ ክርስቲያን የተላከውን ነው የምናየው ለሰባቱ በኤስያ ለነበሩት ሰባቱ አብያተ ክርስቲያናት ለአንደኛዋ ለፊላደልፊያ የተላከሩ መልእክት ነው የምናየው እግዚአብሔር ይህንን ቃል ከአንድ ከሁለት ሳምንት ወደዚህ በልቤ ላይ ያስቀምጦታል እና በዚህ ቃል ውስጥ ጌታን አምነዋለው በእግዚአብሔር ላይ ያለን ድፍረታችን በጌታ በኢየሱስ ይጨምርልናል ለፊላደልፊያ ቤተክርስቲያን የተጻፈውን ነው የምናነበው ምራፍ ሶስት ቁጥር ሰባት ጀምሮ እንደዚህ ይላል በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ ብለ ጻፍ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል ስራሃን አውቃለሁ እነሆ በአንተ ፊት የተከፈተ በር አለው ማንም ሊዘጋው አይችልም እቺ ነው ማንም ማንም ሊዘጋው አይችልም ማንም ሊዘጋው አይችልም እግዚአብሔር የሰጣችሁን ማንም ሊዘጋው አይችልም እግዚአብሔር የከፈተላችሁን ማንም ሊዘጋው አይችልም በትንቢት መንፈስ ነው የምነግራችሁ ስብከትም ትምህርትም አይደለም እግዚአብሔር የከፈተላችሁን እግዚአብሔር የሰጣችሁን ማንም የሲኦል ደጅ ይሁን የሰው ክፋት ይሁን የአመፃ ልጅ ይሁን መንግስታት ይሁኑ ሀብት ይሁን ቴክኖሎጂ ይሁን ዘርዝሩት ምንም ይሁን ምንም እግዚአብሔር የከፈተውን ማንም ሊዘጋው አይችልም ቀኝጃችሁን አንሱ ማንም ማንም ወገኖቼ በእምነት ይሄ ቃል ውስጣችሁ እንዲገባ ፈልጋለሁ እግዚአብሔር የሰጠንን እግዚአብሔር የከፈተልንን ምንም እንኳን ለፊላደልፊያ ቤተክርስቲያን ሲጽፍላት የወንጌል በር ነው ከፍቶ የሰጣቸው በኋላ ነግራችኋለሁ ስለ እግዚአብሔር ስራና ስለ እግዚአብሔር አገልግሎት ነው ምንም ነገር ቢከፈትልን አልትሜት ጎሉ ሄዶ ወንጌል ላይ ነው የሚያርፈው ግን በእግዚአብሔር ቃልና መንፈስ አበረታታችኋለሁ እግዚአብሔር የከፈተውን ማንም ሊዘጋው አይችልም እነሆ በአንተ ፊት የተከፈተ በርሰጥቻሃለው ማንም ሊዘጋው አይችልም ሃሌሉያ ለፍላደልፊያ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ያው ለሰባቱ አብያተ ክርስቲያናት ነው አይደል መልእክት የተናገረው ለእያንዳንዱ ቤተ ሲናገር ለእያንዳንዱ ቤተ ክርስቲያን እንዳሉበት ሁኔታና እንደሚገባቸው ባሉበት ልክ እናሱ በሚፈልገው መልክ ነው የተገለጠላቸው ለሰባቱም አብያተ ክርስቲያናት ሲገለጥ ቼ ቤተ ብዙ ስለ ቤተ ክርስቲያኑ አይደለም ከተናገረላት ነገር አንደኛው አሁን ያነበብኩላችሁ ላይ ነው ትኩረት የምናደርገው ግን እንዲሁ ለመነሻ እንዲሆን ከሰባትዋ ቤተ ክርስቲያናቶች ውስጥ ምንም ነቀፋ የሌለባት ጌታ ኢየሱስ ክርስቶስ ምንም ጉድለት ያልተናገረላት ቤተ ክርስቲያን ናት የፊላደልፊያ ቤተ ክርስቲያን ሁለት ቤተ ክርስቲያን ናቸው ምንም ነቀፋ የሌለባቸው ቤተ ክርስቲያኖች አንደኛው የፍላደልፊያ ቤተ ክርስቲያን ናት እና ሲመጣ ኢየሱስ ለእያንዳንዱ ቤተ ክርስቲያን ሊገለጥለት በፈለገው መንገድ እየተገለጠ መጥቷል ወደ ፍላዴልፊያ ቤተክርስቲያን ሲመጣ ግን ደባለ ስልጣን የዳዊትን መክፈቻ እንደያዝ ነው ቁፍ በጁ ላይ እንዳለ እና በፍላዴልፊያ ወዳለው ቤተክርስቲያን መልአክ እንዲህ በለ ጻፍ ይልና የዳዊት መክፈቻ ያሉ መከፈቻ ይዞ ነው ቁልፍ ይዞ ነው ሉዓላዊ ባለ ስልጣን ሆኖ እሱ የፈቀደው የሚሆንለት ያልፈቀደው የማይሆን ሲፈቅድ ይሆናል ካልፈቀደም የማይሆን ወደዚህ ቤተክርስቲያን ሲመጣ ኃይልሽ ትንሽ ነው ስሜን አልካድከም ቃሌንም ደግሞ ጠብቀሃል እኔ ደግሞ ሊመጣ ካለው ከመከራው ሰዓት ጠብቀሃል ደግሞ ማንም ያለን እንዳይወስድብህ አፅንተ ያዝ እና ድል ለነሳው ደግሞ በአምላኬ መቅደስ ውስጥ በአምላኬ ኖቶሎ ቶሎ ብዬ መጣለው አክሊልህ እንዳይወስድብ ይህንን ያለን አፅንተ ያዝ ድል የነሳው በአምላኬ መቅደስ አንድ እንዲሆን አድርጓለው ወደፊትም ከዚያ ከቶ አይወጣም ሚሆ የወንድማ ወንድማማሽ መዋደድ ማለት ጌታ ኢየሱስ መልእክት ልኮል ምን ብሎ ላከ የዳዊት መክፈቻ በጁ የያዘ የዳዊት መክፈቻ ያለው እንዲህ ይላል ብሎዋል ምን አለ የዳዊት መክፈቻ በጁ ያለው መክፈቻ sultaan ቁልፍ sultaan ይሄ የዳዊት መክፈቻ ያለው የሚለው በኢሳይያስ 22:22 ላይ ተጠቅሰዋል በዳዊት መንግስት ውስጥ በዳየት ግዛት ውስጥ በዳዊት ኪንግደም ውስጥ የመጨረሻው ባለስልጣን ዳየት ነው ዳዊት ነው የዳየት መክፈቻ ያለው የሚለው በዳዊት የተነገረው ያ የተስፋ ቃል ፍጻሜ ያገኘው በኢየሱስ ክርስቶስ ነው የዳዊት ተገብቶ የነበረው ያ ተስፋ በኢየሱስ ክርስቶስ ሙሉ ሆኗል በብሉ ኪዳን በዳዊት መንግስት ውስጥ ኪንግደም ውስጥ በጣም ስልጣን ያለው ዳዊት እንደነበረ አሁን ደግሞ በሰማይና በምድር ሙሉ ስልጣን ያለው ጌታ ኢየሱስ ክርስቶስ ነው እና ሲገለጥ በዚህ መንገድ ሲገለጥ ለምን እንደተገለጠ ተደራሲያኖቹ በደንብ ያውቃሉ የዳይት መክፈቻ ያለው ብሎ ሲመጣ እንደ ባለስልጣን ሲመጣ የዳይት መክፈቻ ያለው የሚከፍት የሚዘጋ የሌለ ሲመጣ ከከፈተ እሱ ከከፈተ ማንም አይዘጋም የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ ህይወታችሁ በጣም ባላስ እንዲያደረግላችሁ ከጌታ ጋር ያላችሁን ግንኙነት በሰላም እንድትጨርሱ እግዚአብሔርን እያመሰገናችሁ እግዚአብሔርን እያከበራችሁ ከማጉረምረም እንድትወጡ በእግዚአብሔር ላይ ከመነጫነጭ እንድንወጣ ስልጣኑን በሁለቱም መንገድ ማወቅ በጣም ጥሩ ነው ጌታ ኢየሱስ የሚከፍት ብቻ ሳይሆን የሚዘጋ መሆኑን ማወቅ የሚዘጋ መሆኑን ብታውቁ ምንም አይረብሻችሁ በጣም ብዙ ሰው በሚከፍተው ነው የሚዝናናው በሚከፍተው ደስ ይለዋል ይከፍታል ደግሞም ይዘጋል ህይወት በተከፈተ ነገር ብቻ ያለ አይደለም አንዳንድ ነገር ይከፈታል አንዳንድ ነገር ደግሞ ይዘጋል ሁሉ አይከፈትም ሁሉም አይዘጋም ለሰይጣን ግራ የምታጋቡ ለእግዚአብሔርም ለክብሩ የምትኖሩ እንድትሆኑ የሚያደርገን በዘጋውም በከፈተውም አቋማችን ሳይቀየር ኢየሱስ ጌታ ነው በሰጠንም በከለከለንም ይሁን ባለንም አይሆንም ባለንም አቋማችን ሳይቀየር ለስሜታችን ደስ ይላል የተከፈተ ነገር በርግጥ አንዳንድ ነገር ሲዘጋጋ ደስ አይልም ከሚዘጋጋ ቢከፋፈት ደስ ይላል ግን ጌታችን ኢየሱስ ክርስቶስ ባለስልጣን የመክፈትና የመዝጋት ሙሉ ስልጣን ያለው እና ሲመጣ ወደ እንደዚህ ብሎ የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ ከእግዚአብሔር ጋር ሰላም የሚኖረን በዘጋውም ላይ ስንስማማ በከፈተውም ላይ ስንስማማ ነው እግዚአብሔርን ዝምላችሁ ጎትታችሁ አንድ ነገር ላይ ያጣሉት ፈቃዳችሁ ላይ ብቻ ጎትታችሁ የሚከፍት ብቻ አታድርጉት የሚዘጋም ብቻ አታድርጉት ሁለቱም ስልጣን በእጁ ያለ ሁለቱም ሉዓላዊ ነው በሰማይና በምድር የወደደውን የሚያደርግ ነው ስልጣን በእጁ ነው ስልጣን ያጋንንት አይደለም ስልጣን የሰው አይደለም ስልጣኔ እግዚአብሔር ነው የዳዊት መክፈቻ ያለው ኢየሱስ ስልጣን የእሱ ነው ይከፍታል የሚዘጋ የለም ይዘጋል የሚከፍት የለም ይህንን ማወቅ ለምን ይረዳናል በተዘጋ ውስጥም በተከፈተው ውስጥም አቋማችንን ሳንቀይር ለእግዚአብሔር የሚገባውን ነገር እያደረገን እንድንኖር ከአገልግሎት ሳንጎድል ከህይወት ሳንጎደል ወደ ፍጻሜያችን ለመድረስ ሁለቱም በእጁ ያለው መሆኑን ማወቅ እግዚአብሔርንም ያከብራል ሴጣንንም ግራ ያጋባል እናንተንም ያሳርፋል ኢየሱስ ጌታ ብዙ ክርስቲያኗው ማረፍ ይከብደዋል እግዚአብሔርን ማመስገን የሚፈልገው በተከፈተ ነገር ላይ ብቻ የተዘጋውን እንጆ ያደረገው የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ እውነተኛና ቅዱስ የሆነ እንዲህ ይላል ምን ይላል እነሆ በፊትህ የተከፈተ በር አለው አሁን እዚህ ጋር ሲመጣ ባለስልጣን ነው የመጣው የሚከፍትም ሆኖ የሚዘጋ ነው የመጣው ለፊላደልፊያ ግን የሚከፍት ሆኖነ የመጣላት በፊትህ የተከፈተ በር ሰጥችለው ሰጥችለው ነው እሰጥሃለው አይደለም ፕሬዘንቴንስ ነው ሰጥቻለሁ ሰጣለሁ ቢሆን ተስፋ ነው የሚሆነው አለው አሁን ሰጥቻ አለው አለ ተስፋ አድርገን ነው ሰጥቻ አለው ከሆነ የሆነ ነገር ነው የተፈጸመ ነገር ነው በደንብ ስሙኝ የተከፈተ በር በፊት አለው። ምንድን የተከፈተ በር ለፊላደልፊያ የወንጌል በር የአገልግሎት በር ጌታን የመመስከር በር በጨለማ ያለውን ሰው ወደ እግዚአብሔር መንግስት የማምጣት በር አጋጣሚ እድል ወንጌሉን የመናገር ክርስቶስን የመመስከር አዳኝነቱን የማወች በጨለማ ያለውን በሰይጣን ግዛት ስር ያለውን የዘላለም ሞት ተፈርዶበት ያለውን ሰው ሄዶ እየተናጠቁ ማምጣትን ሰጥቻለው የተከፈተ በር ሰጥቻለሁ ይህንን በር ይህን የሰጠውን በር ለእነሱ ለወንጌል ነው ለእኛስ ምንም ሊሆን ይችላል የስራ በር የትዳር በር የአገልግሎት በር ወደ ውጭ አገር የመሄድ በር ትልልቅ ነገሮችን የመክፈት በር እድሎችን አጋጣሚዎችን ሰጥቻል ሰጥቻል ሰጥቻለሁ ማለት ይሁላችሁ አንዳንድ ነገር መንፈሳዊ ዓለም ላይ ነው የሚያልቀው መንፈሳዊ ዓለም ላይ ያለቀ ነገር ነው ምድር ላይ የሚታየው እላይ ሰጥቻለሁ ብሎ ከጨረሰው በኋላ እዚ የተዘጋጋ ነገር ልታየው ይችላሉ ማመን ያለባችሁ እዚ የተዘጋጋውን ሳይሆን እዚ የተከፈተው ነው በሉ ታምነን በእምነት እንጂ በማየት አንመላለስም ይላል መንፈሳዊውን ዓለም በማየት አንመላለሰውም አንዳንድ ነገሮች ክፍት ናቸው ላይ ሰጥቻለሁ ይላል እዚህ ጋር ስትመጡ ግን ተዘግቶ ልታየው ትችላላችሁ እኔ በጣም ደስ የሚለኝ አንድ ማስታወቂያ አለ በር ላይ ብዙ ጊዜ አይታችሁ ከሆነ ይህን ነገር ከዚህ በፊት ብዙ ጊዜ በር ላይ በሩ ተዘክቶ ክፍት ነው የሚል ጽሁፍ አይታችሁ ታውቃላችሁ። በሩ ይዘጋና ከዛን ጽሁፉ ግን ክፍት ነው ይላል በሩ እኮ ዝግ ነው በሩን አይከፍቱትም ጽሁፉን ግን አስቀምጠውታል ጽሁፉ ክፍት ነው ይላል በሩ ግን ዝግ ነው እሸቱን ነው የምታምኑት ጽሁፉን ነው የምታምኑት በሩ ነው የቱን ነው የምታምኑት እጭ ዝግ ነው ብላችሁ ትመለሳላችሁ ጽሁፉ ካመናችሁ ገፍጥ አርጎነ የተዘጋውን አትዩ የተጻፈውን አሜን በሎ የተጻፈውን መሰላችሁ ሚለው የተከፈተ በር በፊት ሰጥችለው ግላችሁ አሜን በሎ ሰጥችለው የተከፈተ በር ሰጥቻለሁ ሄደ ስት ደርስ ግን ዝግ ነው እላይ ሰጥቻለው ካለ እታች ሊከለክል አይችልም እላይ ከተፈቀደ እታች አይዘጋውም ሰጥቻለው ያለቀ ነገር ነው ከዚህ በኋላ በኢየሱስ በተከፈተ ሰማይ ብቻ ሳይሆን በተከፈተ በር ትመላለሳላችሁ ወደ ላይ ሰማዩን ይከፍትላቸኋል ወደ ጎን በሩን ይከፍትላቸዋል ደስ ይላል በተከፈተ ሰማይና በተከፈተ በር መመላለስ ብዙ ጊዜ ስለተከፈተ ሰማይ ማት ጊዜ ተብሎልናል ደስ ይላል የተከፈተ ሰማይ ከእግዚአብሔር ጋር ኮኔክት ያደረገ ቪዥን ያለው መገለጥ ያለው እዚአብሔርን የሚያይ እግዚአብሔርን የሚያደምጥ ከመንፈሳዊ ዓለም ጋር በደንብ በደንብ ማውራት መግባባት የሚችል ላዩ ክፍት ይሆናል ልክ ላዩ ክፍት እንደሆነ በደሞ በእያንዳንዳችን ጉዞ ላይ በሩም ክፍት ይሆናል ይህንን ቃል ነግራችሁን የመጣሁት እግዚአብሔር የተከፈተ በር አንደ ጭውና አሜል በሎ የተከፈተ በር ሰጥቷቸዋል ጌታ የተከፈተ በር ስቶቱ ተዘጋግ ተዘጋግተ እንኳን ብታያት እንዳታምኖ እግዚአብሔር የተከፈተ በር ሰጥቶናል የተከፈተ በር አላማ ምንድነው ካላችሁኝ ምንም ነገር ከፍቶ ያስገባን አላማ ወንጌል ነው ምንም ነገር ከፍቶ ያስገባን ምንም ነገር ውስጥ ይጨምረን አላማው እሱ ማሳየት ቅድም እደዘመር ነው አላማው ጌታን መግለጥ ነው ይሁላችሁ ከእግዚአብሔር አላማ የተፋታ በር ጌታ ይሰጠን ጌታ የሚሰጠን በር ከእሱ አላማ ጋር የተያዘ እሱን የሚያክብር እሱን የሚገልጥ የተከፈተ በር የተከፈተ በር እንደም የተከፈተ መሆኑ ከእግዚአብሔር ዘንድ የመሆኑ አንደኛው ማሳያ በገባችሁበት በር ውስጥ እሱን መግለጥ ከቻላችሁ እሱን ማሳየት የበሩ ባለቤት እሱ እንደሆነ የድሉ ባለቤት እሱ እንደሆነ አጋጣሚውን የሰጠን እሱ እንደሆነ ማሳያ ነው ራስን ለማሳያ የሚሆን በር የለም የለም ምንም ነገር ውስጥ እርግጠኛ ነኝ ብዙ ነገር ውስጥ እግዚአብሔር ከዚህ በኋላ ይጨምራቸዋል ብዙ ነገር ውስጥ ግን አላማው እሱን ነው። ለፊላደልፊያ ቤተክርስቲያን የተከፈተ በር ሲላት አላማው ወንጌል ኖ የተከፈተ በር ሰጥቻ ማንም ሊዘጋ ይቃል ልቤን ሰዎች ማንም አይዘገው ልባችሁ ልባች ሰው አይዘጋውም የሰው ተንኮል አይዘጋውም በጣም ብዙ ተንኮለኛ ሰው እንዳለ ይታወቃል? በጣም ፊቱና ጀርባው የማይገናኝ ማት ሰው እንዳለ ይታወቃል እመኑኝ ልባችሁን አሳርፉ እግዚአብሔር የከፈተውን ሊዘጋ የሚችል የለም ማንም እኮ ደስ ማንም ማንም አንድ ይድገሙ ማን ነው አጎቴ ነው አክስቴ ነው አባቴ ነው እናቴ ነው መንግስት ነው ባለሀብት ነው ታዋቂ ሰው ነው ሴሌብሪቲ ነው ጀነራል ነው ኮሎኔል ነው ማንም ማንም የምድር ኃይል የሲወል ደጅ የአጋንት ጥርቅም ምንም እግዚአብሔር እግዚአብሔር የከፍተው ሊዘጋ ይችላል ፍጹም ፍጹም ተረጋጉ አትጣሉ በጣም ተረጋጉ እግዚአብሔር የሰጣችሁን ሌላ ጥቅም ማንም ማንም የለም ማንም ጌታን እመኑት እግዚአብሔርን ቁልልጭ አይልም የሆነ ነገር ሰጥቶ የሆነ ነገር የኛ ደጅ የኛ አጋጣሚ የኛ ሁኔታ ከእግዚአብሔር ጋር ብቻ የተገናኘ ነው በሰው የሚከፈት ነገር የለም በሰው ከተከፈተ ሰውየው አይደለም የከፈተው እግዚአብሔር በሰውየው ውስጥ የከፍተው የከፈተው ተለማምጠን እናስከፍተው ነገር የለም ግድ ተለማምጣችሁ ካስከፈታችሁ ኮስተር ብሎ ይዘጉባችሁ ደጅ እንዳጠኑ ማለት ሬስፔክት እናረጋለን ሰዎችን እንወዳለን ሰዎችን ክብር ለሚገባው ክብርን እንሰጣል በየደረጃው ለመንግስት ቢሆን ለቤተክርስቲያን ቢሆን ለአለቆቻችን ቢሆን ለምንሰራባቸው ሰዎች ቢሆን ክብር ለሚገባ ሁሉ ክብር መስጠት የኛ መገለጫ ነው ማንነታችን ነው ይህን ደጆቻችንን ተለማምጠን አናስቀር በእጅ መምሻ ማይከፍ በእጅ መንሻ የምታስከፍቱት በሌላ እጅ ይዘጋል። በእግዚአብሔር የተከፈተ ግን ማንም ሊዘጋው አይችል እግዚአብሔር እንደዚህ ይላችኋል እኔ ከፍቼ የሰጧችሁን ማንም አይዘጋባችሁ? ማንም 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 እናን ሰው የዘጋው አይነት ነገር መስሎ ሲፍጨረጨ ማንታዩት ይሆናል። ሸት እግዚኦ እግዚኦ ልባችሁን እግዚአብሔር ላይ ልባችሁን እግዚአብሔር ላይ ደግፉ እግዚአብሔር የዘጋውን እግዚአብሔር የዘጋውን ማንም አይከፍተው? እግዚአብሔር የከፈተውን ማንም አይዘጋው ይወላችሁ ባጋንን የተዘጋ በሰው የተዘጋ በሁኔታ የተዘጋ በእግዚአብሔር ይከፈታል እግዚአብሔር ይከፍተዋል። በእግዚአብሔር የተዘጋውን ግን በምንም አትከፍቱት በምንም አይከፍቱ ይዘጋል አንዳንድ አንድ ከእግዚአብሔር አንድ አንድ ለጊዜው ይዘጋሉ እሺ እንጂ ለጊዜው ሲዘጉ ሁላቸው አታልቀሱ እንጆ ያርጉት ከዚህ ከመከፈትና ከመዘጋት ጋር እያሰብኩኝ ስለ ማፀን መዘጋትና ማፀን መከፈት ባይብል ላይ እያየው ነበርና እግዚአብሔር ያህናን ማፀን ዘጋው የሚል ቃል እግዚአብሔር አሁን ሰው አይመስልም እግዚአብሔር የአናን ማዕፀን ዘጋው ይል ድረስ መጥቶ እግዚአብሔር ይሰራል አንዳንድ ነገሮች ለጊዜው ነው ያለው እግዚአብሔር ዘክቷቸው በኋላ ላይ የሚከፍታቸው ግን ውስጣቸው የሚወጣው ነገር ላቸው አንዳንድ ነገሮች ለተወሰነ ጊዜ ከተዘጉ የተከፈቱ ቀን የሚወጣቸው ነገር ከባባር ነው በጣም ከባባድ በጣም ግን እስኪ ከፈቱስ እንጆ አርጉት እግዚአብሔርን አመስግኑት የተጻፈ ሁሉ ለትምህርታችን ከተጻፈ ሃና እግዚአብሔር ዘጋ ዘጋይልና እስኪከፍተው ድረስ ግን በጣም ታለቅስ ነበረ በጣም የእንባ ሰው ነበረች በቃ ዝም ብላ ነው የምታለቅ ሰው ሰውናት በርግጥ ማልቀስ አለባት ስሜቷ ነው ማንባት ይኖርባታል ደጅ መጥናት ይኖርባታል እግዚአብሔርን ግን እግዚአብሔር ዘግቶት ነበር የሚለው ነገር ገብቷት ይሁን ያልገባት ይሁን አላቅ ግን በቃ ታለቅስ ነበር በኋላ ላይ ሊያግኝቷት ምንድነው አንቺ ስካርሽን እስከመቼ ነው ምናም ሲላት ሰክሬ አይደለም ልቧ ያዘነባት ሴት ነኛ አዝናለች ምንድን ያሳዘናት ካላችሁ እግዚአብሔር ማፀኗን ዘግቶታል የማፀን በሯ ተዘግቷል እግዚአብሔር ሲዘጋ ሌላ ቦታ ላይ የሚሰራ ነገር እኛ ጋር አይሰራም አሁን እኮ ትወልዳለች ያኛው ክፍት ነው ያኛው ፍሬያማ ነው ከዘሮ አይደለም ማለት ነው እግዚአብሔር ከሚከፍተውና ከሚዘጋው ጋር የተገናኘ እንጂ ልክ ግን እግዚአብሔር መጥቶ ሲከፍተው ሳሙኤል ይወጣበት እድላችሁ እግዚአብሔር ከፍቶ ሳሙኤልን ማውጣቱ ላይቀር እነዛ እስኪከፈቱ ድረስ ያሉትን ፔንፉል ናቸው በእርግጥ ግን በትግስት በምስጋና እግዚአብሔር ጋር በመሆንና በመተማመን ብናሳልፋቸው ያን ጊዜ እንባዎቻችን ሁሉ የሚያብስ ሆነው ያልፉልናል እግዚአብሔር ሲዘጋም አመስገናችሁ ለማለፍ ሞክሩ አዋቂ ነህ ብላችሁ ለማለፍ ሞክሩ እግዚአብሔር አዋቂ ነው እግዚአብሔር ስራውን የሚመዝን ነው አለች አናያ ምዕራፍ ሁለት ላይ አዎ እግዚአብሔር አዋቂ ነው አትታበዩ በኩራት አትናገሩ አለች ከወለደች በኋላ በጣም ደስ ይላል ያ የተዘጋ ነገር ከተከፈተ በኋላ እግዚአብሔር አዋቂ ነው ብትሉ የተዘጋው ነገር ከተከፈተ በኋላ አትታበዩ በኩራት አትናገሩ ብትሉ የተዘጋው ነገር ከተከፈተ በኋላ እግዚአብሔር ጻድቅ ነው ስራን ይመዝናል ብትሉ ሙሉ አያደርገውም የተጻፈ ሁሉ ለትምህርታችን ከተጻፈ አንድ እርምጃ ብንቀድም ሀዘናችንን ይቀንስልናል የተዘጋ እግዚአብሔር አዋቂ ነው የተከፈተው ላይ ብቻ አይደለም እግዚአብሔር አዋቂ ነው የተዘጋው ላይ ነው ሲዘጋም ቢገባትስ ማንም ከወለደ በኋላ እግዚአብሔር አዋቂ ነው ማለት ይችላል እግዚአብሔር ጻዲቅ ነው ማለት ይችላል የተዘጋው ነገር ከተከፈተለት በኋላ አሀ ለካ ለዚህ ነበር እግዚአብሔር የዘጋው ማለት ይችላል እኛ ግን አዲስ ኪዳን ላይ ያለን የጌታ መንፈስ በውስጣችን ያለን ስለሆነ መረዳታችንን አንድ እርምጃ አስቀድመ ነው ወልደን ወይንም ተከፍቶ ሳይሆን ተዘግቶ ሳለ ይህ እኮ የተዘጋበት ዋናው ምክንያቱ እግዚአብሔር የተሻለ ነገር ሊያወጣበት ነው ካላችሁ አጋንንትን ትፈጠፍጡታላችሁ ግን ወልዶ ተከፍቶ ሁሉ ነገር ከተስተካከለ በኋላ አዋቂ ነው ምንልስ ይቻላል ግን አማኝነት አይደለም አማኝነት የምንፈልገውን ነገር በእጃችን ያስገባን ጊዜ የምናወጣ የምስጋና ቃል ሳይሆን የምንፈልገው ነገር እጃችን ላይ ባልገባ ጊዜ ሁሉ ነገር ተዘጋግቶ ሁሉ ነገር ጨልሞ ሁሉ ነገር ግራ ገብቶ በዚህም በኩል ዝግ በዚህም በኩል ዝግ በሆነ ጊዜ እዛ ላይ ቆሞ ነው እዛ ላይ ቆሞ አምላኬ አዋቂ ነው ቀላሉ አይደለም ምንም ችግር የለውም ማለት አይደለም ምንም ይቀለናል ማለት አይደለም ከባድ ነው ፔንፉል ነው ግን አማኝነት ማለት እሱ ጋር ነው በተዘጋው ነገር ላይ ቆመን በተከፈተው በር ላይ ቆመን ብቻ አይደለም በተዘጋው ነገር ላይም ቆመን እግዚአብሔር አዋቂ ነው አትታበዩ በኩራት አትናገሩ ይሄ ነው መባል እኳ ያለበት የተወለደ ጊዜ አይመስለኝም ይሄ መባል ያለበት ወልደን ፍሬ አምጥተን መቅደስ ውስጥ ልጁን አምጥተን አይደለም ሁሉ ነገር የተዘጋጋ ጊዜ አፋቸውን በእኛ ላይ ሲከፍቱ አንድ ምራፍ ሁለትን ወደ ምራፍ አንድ የምናመጠው ምራፍ ሁለት የምስጋና አና ስጸል እንደዚህ አለች ቀንዴ በእግዚአብሔር ከፍ ከፍ አለ አንድ በቴም ተከፈተ ምዕራፍ ሁለት ላይ ምራፍ ሁለትን ግን ወደ ምዕራፍ አንድ አምጥተን ምዕራፍ አንድ ምን ማለት ነው ሁሉ ነገር የተዘጋበት ምዕራፍ ሁለትስ የተከፈተበት እና ዘወሮ እኛ አዲስ ኪዳን ሰዎች የጌታ መንፈስ በውስጣችን አለ ጸጋ በውስጣችን የተጨመረልን ሰዎች ነን ምዕራፍ ሁለትን ምዕራፍ አንድ ላይ እናመጣና እንደዚህ አትታበዩ በኩራት አትናገሩ እግዚአብሔር አዋቂ ነው እግዚአብሔር ስራን ሁሉ የሚመዝን ነው እግዚአብሔር ጻድቅ ነው መቼ የተዘጋ ጊዜ እስቲ አሜን በሎ እንዲህ ሲሆን ምን ይመጣል በተዘጋው ላይ ቆመን እግዚአብሔርን ስናመሰግን የተከፈተውን ብቻ ሳይሆን እንጆ ማድረግ ያለባችሁ በተዘጋውም ላይ እግዚአብሔር እንድታመሰግኑ እግዚአብሔር ነሆን እንደዚህ ጋር ከተገባ በኋላ እግዚአብሔር ይላል ዘፍጥረት ሰባት አስራ ስድስት ላይ ይህ ቃል ይገርመኛል እግዚአብሔር በኋላው ዘጋበት ይላል ይህን ቃል አይታችሁታል አንድ ያውጡ ዘፍጥረ ሰባት አስራ ስድስት ቶሎ ቶሎ ብዬ ጨርሳሉ ዘፍጥረ ሰባት አምላካችሁ ባለስልጣን የከፈተው የከፈተው ላይ በጣም እሪ ካለን እልል ካለን ልጅነቱ የዘጋው ላይ ቆመን ለጊዜው የተዘጋው ላይ ቆመን ቢሆን እዚአይርን ስናመስግን ሰባት አስራ ስድስት ምን ይላል ያ በበስተኋላው ዘጋበት ኖ ውስጥ ነው እግዚአብሔር እዚህ ጋር ዘጋው እንዴት ይክፈተው እግዚአብሔር በዘጋው ጻዲቅ እንደሆነ ታውቃላችሁ እስቲ እግዚአብሔር በሎ በዘጋውም ጻዲቅ ነው አላ ነገሮችን ለጊዜው ይዘጋችኋል ለጥቅማች የጥፋቷ ውጭ አለ ትውልድን እየጠረገ ያለ አስገብቶ ሸሽጎት ቆልፎበት ሄደ ተበስቶ መክፈቻው በኖ በኩል አይደለም ያለው በእግዚአብሔር በኩል ነው ያለው አንዳንድ መክፈቻዎች በእግዚአብሔር በኩል ነው ያላችሁ ያሉት በዚህ በኩል የሉ አንድ ምርጫ ግን አለ ሰብራችሁ መውጣት ትችላለ ሰብሮ መውጣት አለ እግዚአብሔር ከፍቶ መውጣት አለ እግዚአብሔር ከፍቶ ያስወጣናል ወይ ሰብረን እንወጣለን ምረጡ ሰብሮ መውጣትንና እግዚአብሔር ከፍቶ ማስወጣትን ሰብረን ብንወጣ ምን ይፈጠራል ይዟቸው ይሄዳሉ እየዘነብ ያለው ነገር ይዞን ነው የሚሄዱ እና ተዘግቶ ውስጥ እንጆ ይደረጋል አይደረግም ማን ከአንበሳ ጋር እንጆ ያደርጋል? እንስሳ ነው እዛ ውስጥ ያለው ምዕራፍ ስምንት ቁጥር አንድ ላይ እግዚአብሔርም ኖውንና በመርከብ ውስጥ ያሉትን አሰብ የመውጫ ጊዜ ይመጣል የመውጫ ጊዜ ማዕፀን የሚከፈትበት ጊዜ የተዘጋ ነገር የሚከፈትበት ጊዜ አንዳንድ ነገሮች የሁላችሁ እግዚአብሔር ሁሉንም አይዘጋው አንድ አባባል አለ አይደለ አባባል ነው በርግጥ እግዚአብሔሩ በሩን ሲዘጋው ይባላል መስኮቱን ይከፍተዋል ሁሉም እኳ ይዘጋ በሕይወታችሁ ውስጥ ቁጠሩ የተዘጋ የምትሉት ነገር ሁሉ ሲዘጋ እኮ የተከፈቱም አሉ ቁጠሩ እንዴ ዘርዝረን የማንጨርሳቸው ነገሮች እ ይከፈታሉ በጣም ትኩረታችን የተዘጋው ላይ ብቻ ስለሚሆን እሱን አልናስበውም እንጂ ኮ እዚህ ጋር ሲዘጋር እዚህ ጋር ይከፈታል የእኛ እሱ የከፈተውን ግሮሮ እሱ ምንድ ነው ይለው ይዘገዋል ነው ምድ ተዘጋብኝ የምትሉትን አስቡ የተከፈተውንም ቁጠሩ አንዳንድ ጊዜ ለምሳሌ ለጊዜው የጋብቻና የትዳር በር ይዘጋ ይሆናል በዚህ በዚህ በኩል ደግሞ የጤንነት በር ይከፍል በዚህ በኩል የስራ በር ሲዘጋ በዚህ በኩል ሌላ የተከፈተ ነገር ሁሉንም እግዚአብሔር አይዘጋ አንዱ ሲዘጋ አንዱን እግዚአብሔር ይከፍተዋል መልላችሁ ነው ወደ ፊላደልፊያ ቤተክርስቲያን ሲመጣ ባለስልጣን ሆኖ ነው የሚመጣው የሚከፍት የሚዘጋ የሚዘጋ የሚከፍት የሌለ ሁለቱም በእጁ ያለ ቁልፉ እሱ እጅ ላይ እሱ እጅ ላይ ማንም እጅ ላይ ይል ማንም ማንም የተከፈተ በርሰጥቻል ማንም ሊዘጋው አይችል ልክ እችን ቃል ሰብኬ ስወርድ ለራሴው እንደዚህ ነው በተከፈተ በር ነው መመላለሱ በተከፈተ በር ሴር ተዘግቶ ላይ ይችላሉ አላም ነው እግዚአብሔር የሰጠኝ ነው የተጠረቀመ ሊመስል ይችላል አላም ነው እሱ የከፈተውን ማንም አይዘጋውም ለጊዜው የሚመስል ነገር ሊሆን ይችላል ግን አይደለም እሱን ነው? የተከፈተ በር ሲከፈት እንዴት ነው ሶስት ነገር ነግር ይላችሁ የተከፈተ በር ምን እንደሚመስል ሁላችሁ አንዳንድ በሮች ሶስት አይነት በሮች አሉ። አንዳንድ በሮች ስትደርሱባቸው አውቀው የሚከፈቱ ናቸው አውቀው ይከፈታሉ ሐዋርያ ስራ አስራ ሁለት ላይ ትዚላቸኋል አ ጴጥሮስን ከዛ ከእስር ቤት ውስጥ አውጥቶት መልአኩ ጋር እየሄደ እያለ ሲደርሱ አውቀ ይከፈት ነበር ይላል አንዳንዱ በር አውቀው ነው የሚከፈተው በቃ ክፍት ውልል ይልላቸዋል አንዳንዱ በር እንደዛ ነው በነገራችን ላይ ፊላደልፊያ ላይ እንደዚህ የሚል ቃል አለ ቺ ሳልናገር አልለፋት ሀይልህ ምንም ትንሽ ቢሆን ስሜን አልካድክም ቃሌን ጠብቀሃል ይላል ኃይልህ ምንም ትንሽ ቢሆን ለምድነ የተከፈተ በር የሰጣቸው ብዬ እያሰብኩ ኃይላቸው ትንሽ ነው በራሳቸው ምንም ማስከፈት ትልቅ እጅ ያስፈልጋችኋል አንዳንድ ነገሮችን ታግላችሁ አትከፍቱ ኃይላችሁ ትንሽ ኃይለኛ እሱ በእናንተ ጉልበት የማይከፈተውን በእሱ ይከፈታል ኃይል ምንም ትንሽ ቢሆን ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃል ስሜን አልካድክም ስለዚህ ከፍትልሃለሁ የሚከፈተው ነገር የሚከፈተው በአንተ ኃይል አይደለም የአንተ ኃይል ትንሽ ነው ማግራዲያስ ከእናንተ ኃይል በላይ የእሱ ኃይል ስለሚበልጥ እግዚአብሔር ትልልቁን ነገር ይከፍትልናል ትልልቁን ነገር ይሄ ነገር እንዴት ተከፈተ ብላችሁ እስክትጠይቁ ድረስ ወደ መንፈስ የሚመጣውን ነገር ነው የምነግራችሁ የእናንተ ኃይል የእናንተ አቅም የእናንተ ብርታት ሊከፍተው የማይችለውን ነገር ኃይለኛው እግዚአብሔር ይከፍተዋል ኃይል ምንም ትንሽ ቢሆን ግድ የላችሁም ኃይላችሁ ትንሽ ብትሆን አቅም የሌላችሁ ብትመስል ጉልበት የሌላችሁ ቢመስል በእናንተ ጉልበት የሚከፈት ባይመስል ኃይለኛው እግዚአብሔር ግን ይከፍተዋል ይከፍተዋል እግዚአብሔር ኃይል ምንም ትንሽ ቢሆን በአንተ ኃይል አይደለም የሚከፈተው ማለቱ ነው የምከፍትልን ነገር የምከፍተው በአንተ ጉልበት በአንተ ብርታት አይደለም የአንተ ኃይል ትንሽ ነው እውነት ነው እውነት ነው የእኔ ኃይል ትንሽ ነው የአንተ ኃይል ትንሽ ነው ያንቺ ኃይል ትንሽ ነው የእሱ ኃይል ትልቅ ኃይል የእሱ ትልቅ እጅ የእሱ ትልቅ ጉልበት የእሱ አንዳንድ ደጆች ጠንካሮች ናቸው አንዳንድ ደጆች የሚከፈተው አይመስሉ አንዳንድ ደጆች በብረት መቀርቀሪያ በናስ መወርወሪያ የተዘጉ ናቸው በናስ መወርወሪያ እና በብረት መቀርቀሪያ የተዘጉትን ከእሱ እጅ በስተቀር ለቂሮስ እንዳለው በኢሳያስ 45 ላይ እንዳለው ቀኝ እጁን ሊያዝኩት ለቂሮስ እግዚአብሔር እንዲ ይላል እንዳለ በፊት ይሄዳለሁ ተራሮችን ትክክል አድርጋቸዋለሁ የናሱን መዝጊያ ሰብረዋለሁ ጠንካራ ነው ነአስ ጠንካራ ነው ጠንካራ ነው ማለት ነው ኃይሉ ትንሽ የሆነ ሰው ጠንካራውን ነገር እንዴት መክፈት ይችላል አይችልም አንዳንድ ደጆች ጠንካሮች ናቸው ጃክራዲያናባስ ጠንካራ ደጆች የማያስገቡ ደጆች ለአንተ የተከለከለ ነው ብሎ ገና ሳይ ለአንተ ዝግ ነው ይላል ለአንተ አይሆንም ማግዶራ ለአንተ አይሆንም ይላል ገና በርቀት እኮ ነው ኃይሌ ምንም ትንሽ ቢሆን ስሙኝ በደንብ ይሄ ትንቢት ነው ጠንካራ ደጆች አላስገባ የሚሉ እዚህ ደጅ ውስጥ የሆነ ግሩፕ ብቻ ነው መግባት የሚችለው የሆነ የአካባቢ ሰው ብቻ ነው መግባት የሚችለው የሆነ ዘመን ብቻ ነው መግባት የሚችለው አንተ የተፈቀደልህ አይደለም ብሎ ዝግት አድርጎ ያለው ኃይልህ ምንም ትንሽ ቢሆን ኃይለኛው እግዚአብሔር ይሰብረዋል አሜን በሉኝ ይሰብረዋል በመንፈሴ አያለው ጠንካራ ጠንካራ ደጆችን እግዚአብሔር ሲሰባብራቸው የማይደፈሩ የሚመስሉ በሮችን ማይነኩም ይመስሉ ደጆችን ራሳች ማክቴንያስ እንዴት ገባውበት እስክትሉት ድረስ ገብታችሁ ራሳችሁ ታገኙታላችሁ የእውነቴን ነው የምነግራችሁ በጌታ መንፈስ ነው ምነግራችሁ እየሰበኳችሁ አይደለም የጌታን ድምፅ እየነገርኳችሁ ነው ያለው ጠንካራ ደጆች ውስጥ እግዚአብሔር ያስገባቸዋል በፍጹም የተከለከሉ የሚመስሉ ለአንተ አይፈቀድም የተባሉ አንተ አይመለከትም የተባለ ለአንተ አይሆንም የተባለ ደጆችን ሰብሮ እግዚአብሔር ያስገባናል የሁላቸው አንዳንድ በሮች አይፈቀዱም ለተወሰኑ ግሩፖች አይፈቀዱ ለተወሰነ ቤተሰብ አይፈቀድም ለተወሰነ አካባቢ አይፈቀድም እግዚአብሔር ሲመጣበት ቁልፉን እሱ ጊዜው ስለሚመጣ እሱ ጋር ያለው ቁልፍ የዳይት መክፈቻ እሱ ጋር ያለው ቁልፍ ማይከፍተው ምናል ማስተር ኪ ይባል የለ እንደኛ ሀገር እዚህ ምድር ላይ ማስተር ኪ የሚባለው ሁሉንም ይከፍትነው ይሉናል ይህንን የሚከፍታል ይህን የሚከፍታል ይህን ቁልፍ ስልጣን ከሆነ እሱ ነው ይዤል የመጣሁት ለአንተ የተከለከለ ነገር የለም ጌታዊ ኃይል የለኝም ኃይሌ ትንሽ ነው በአንተ ሀይል አይደለም በሀይል አይደለም በብርታት አይደለም በመንፈሴ ነው እንጂ ደግሜ ይህንን ነግራችኋል ሀይልህ ምንም ትንሽ ቢሆን እናንተ ማለት እኔ ማለት እንደዚህ ናችሁ ኃይላችሁ ትንሽ ነው ግን ከእናንተ ጋር አለ ሁለት ኃይለኛ በአንድ ላይ የለም ሰው ደካማ ነው እግዚአብሔር ብርቱ እግዚአብሔር ሁሌ ሲከፍትልን በራሳችን ብርታት በራሳችን ነገር ተፍጨርጭረን የምናስከፍተው ነገር የለም በኛ ድካም ውስጥ ግን ኃይሉን ይገልጠዋል መጨረሻ የተከፈተ በር ይቻሉ አ እና ስትሄዱ ስብላችሁ በተከፈተ በር ሜንታሊቲ ተመላለሱ አይዘጋብኝ ማንም ሊዘጋው አይችልም አፈጹ ማንም ወቅ ስታደረጉ እንደዛ አርጉ የትም ስትገቡ በዚህ መንፈስ ሄዱ ማንም ሊዘጋው አይችል ጉዳይ ይኖራቸዋል ምናልባት ምናልባት የምትገቡባቸው ቢሮዎች ይኖራሉ ምናልባት ልትጀምሯቸው ያሉት ነገር ይኖራሉ ምናልባት ልትጀምሩ ያሉት ምንም ነገር ቀድማቸው የናኑ ራሱ ማንም ሊዘጋጅ እግዚአብሔር ሰጥቶኛል ማንም ሊዘጋጅ አንዳንዱ በር እንዳልኩት እንደ ሐዋርያት ሥራ ምዕራፍ ሁለቱ ስደርሱበት ክፍት ይላል እሳይ በቃ አንዳንዱ እንደዚህ ነው ክፍት ነው አንዳንዱ በር ደግሞ እንደሱ ያል አንዳንዱ በር የምታንኳኩት ነው አንኳኩ መዝጊያን አንኳኩ ከዛስ ይከፈትላችኋል አንዳንዱን ነው የምትጠይቁት ማለት ሄዳችሁ ታንቆቃላል ሂዳችሁ አንቋቁ አንቋቁ እግዚአብሔር የግብፀያኖችን በር አንኳኩእና በቃ ወርቅ ተቀበሏቸው ይላል እስራኤላያ ሁሉ እየሄደ አንኳኳ ነበር አንቋቁ አንኳኩ ማለት ምንድ ነው አንድ እርምጃ እናንተ ሄዱ የተከፈተ በር የሚለውን አእምሯችሁ ውስጥ ያዙ በዛ ተራመዱ ሄዱባቸው የሚገቡ ቢሮዎች ካሉ ሂዱ እና ስትሄዱ በእምነት ሂዱ ማንም ሊዘጋ አይችል ማንም ሊዘጋ አይችል ማንም ሊዘጋ አይችል ማንም ከዛ እንኳን አይ እንኳን ውሸቱን ነው ውሸቱን ነው መልሳ እንኳን ያች ያቺ ሴት ትዝትላችሁ አይደል ጌታ ኢየሱስ የተናገረው በሉቃስ 18 ላይ ተክተው እንዲጸልዩ ይሆን ምሳሌ ነገራቸው የሚለው አንዲት ባሏ ይሞትባት? መበለት አንድ ዳኛ ጋር ፍረድልኝ እያለች ሁሌ ትመጣ ነበር አለ ዚያርን አይፈራም ሰውን አያፍርም ግን ሁላ የመጣች ታንቋኳለች ይላታል ተመልሳ ትመጣለች በጣም የምትገርም ምናት አንድ ቀን ተስፋ ቆርጣ ታቅም ዛሬ አልፈርድልሽም ቢላት ይህ ሰው የተነስቶባታል ትልና ተመልሳ በሚቀጥለው ትሄዳለች በሚቀጥለውም እንደዛ ቢላት ቀጥሎም በሚቀጥለው ትሄዳለች መጨረሻ ላይ አደከመችው አደከመችው ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላፈር እቺ ሴት ሁሌ እየመጣሽ ከምታደክመኝ አይነት የተባረከች ነ የምታደክሙ እንጂ የምትደክሙ እንዳት ማድከም ኮን ያለብን ድርቅ ግግም ግን እኛ በቃ ወዲያው ነው ሁሉ ነገር አለሙን አንድ የጣልናደረጎ ተስፋ እንቆርጣለን ተመልሰን ለመሄድ መሞከር አለብን አይደለም እዚህ የሚንኳካው ጋር እግዚአብሔር ጋር እንኳን ቆይቼ እኮ ነው ቆይቼ እግዚአብሔር እንደጅ ጠናት ነው ቆይቼ እኮ እኮ ቢያንስ ከደቂቃ በላይ ወደ እኔ ጩ እኔ በመልስልህለው አንድ ስትጮ የለም እመልስልሃለው ነው ዋናው መቼ ነው የሚመልስል እሱ ጋር ነው ያለው የአንተ ስራ ምድ ነው መጮ ምን እየተከናወነ ነው አለ በርጠለሜውስ የሚባል ሰው ኢየሱስ እያለፈ ነው አሉት የዳዊት ልጆ ማረኝ ጸጥ የዳዊት ልጆ ማረኝ ጸጥ ሶስተኛውን እኮ ማቆምን ያለበት ቀጠለሱ የዳዊት ልጆ ማረኝ ሲል ኢየሱስ ቆመ ይላል አስጠሩት ሊጠራል ይጠራል በጌታ በኢየሱስም ተስፋ ማትቆርጦ ያርጋችሁ አሜን በሉ ተስፋ ማትቆርጦ ያርጋችሁ በአንድ ጥሪ አግራት ያዚ መንፈስ አንድ አንድ ስልክ ወዲያው ተደውሉና አላላ እጭ አያነሳም ብላችሁ ደግማችሁ ደውሉ አንድ ደውሉ አላነሳም ኦኬ አልተመቸው ማለት ደግምለታሉ ትደግማለ ወደ አምራችሁ ኔጌቲቭ ነገር አይምጣ አላነሳም ደግምለታል ቶሎ ነው አተስፋም ቆርጡት የሰው ነገር ምናም ብላችሁ ነው ተው እንደሱ እንዳታረጉ አንኳኩ ማንኳኳት የተከፈተ በር እኮ ነው ግን አንኳኩ ይውላችሁ የእግዚአብሔር አሰራር ነዋ ትልቁን የሄሮድስን ደጅ አውቆ ተከፈተለት የሄሮድስ ደጅ እኳ አውቆ የተከፈተው ያ የሞት ደጅ በነጋት አውጥቶ ሊሰዋው ሊያርደው ከሚጠብቅበት ከዛ የሞት ደጅ ከፍቶ አወጣው ወደ ቅዱሳኑ ጋር ግን ሲመጣ እየተጸለየበት የነበረው የማርቆስ ቤት ውስጥ አጥብቀው ይጸልዩ ነበርና እዛ ሲደርስ ግን ማንቋቋት ነበረበት እዛ የቅዱሳኑ ቤት አውቆ አይከፈትም ራሱ አይከፈትም አውቆ የሚከፈተው የሄሮድሱ የቅዱሳኑ ማንቋቋት ይፈለጋል ቆሞ አንቋቋ ነው ኮሚለው ጴጥሮስ አልከፍትም ብለውት ቢቆይስ ጥሎ ነዋም ሄደው ግን ቆሞ አንቋቋ በተከፈተ በሩ ውስጥ አንዳንዱ አውቆ ይከፈታል አንዳንዱ ግን ማንቋቋ ይፈልጋል ውስጠኛውና የመጨረሻው በተከፈተ በሩ ውስጥ እግዚአብሔር ገንጥሎ ነው ሚጥለ እንደ ኢሳያስ አርባ አምስቱ በእግዚአብሔር እጅ ስለሚከፈት በሰው እጅ አይዘጋም በእግዚአብሔር እጅ የተከፈተ በሰው እጅ ሊዘጋ አይችልም ቺናብረ እንላለን በእግዚአብሔር እጅ የተከፈተ በሩ በሰው እጅ አይዘጋም ይታነመኑት ተከፈተ በር በፊት ሰጥቻል ማንም ሊሰካው አይችል እንቆማለን ቆመን ጸልያለን አጭር ጸሎት የእምነት ጸሎት እንጸልያለን